ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ በዚህ ተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን የመጽሐፍ ቅዱሳችንን አምስተኛ መጽሐፍ ኦሪት ዘዳግን በመባል የሚታወቀውን እያጠናን እንገኛለን ይህ የጥናታችን 11ኛ ክፍል ሲሆን ርዕሱም ዘዳግም በኋልኞቹ ጽሁፎች የሚል ይሆናል ወደ ውስጥ ዘልቀን በዚህ እግዚአብሔር ሊያስተምረን የወደደውን ከመመልከታችን በፊት ጸሎት እንድናደርግ እጋብዛችኋለው እንጸልይ እግዚአብሔር አፍቃሪ አባታችን እናመሰግናሃለን አንተ በቅዱስ ቃልህ ስለምትመራን ስለምትመክረን ስለምታጽናናን ስለምትገስጸን ከሁሉ በላይ ደግሞ ወደ ራስህ እያቀረብክ በ እቅድህና በሀሳብ ስለምትጎበኘን ተመስገን አሁንም በተለየ መንገድ ቃልን ስናጠና አንተ አብረህ እንድትሆንና እንድታስተምረን ጋበዝን በሁሉ አንተ በምትወደው ሀሳብህን አገልግለን እንድናልፍርዳን በጌታ በኢየሱስ ስም አሜን እንግዲህ ይህንን የዘዳግም መጽሐፍን በዚህ ጥናታችን እሱ በኋላ በተጻፉት ወይም ደግሞ በመጡት መለኮታዊ መልእክቶች ውስጥ የነበረውን ተያያዥ የሆነ ሀሳብ የምንመለከት ይሆናል መጽሐፍ ቅዱሳችን ቤተ መጽሐፍት ነው ማለት እንችላለን በውስጡ 6ስድስት መጽሐፍቶችን የያዘ ነው እነዚህ ደግሞ በተለያየ ዘመን የተጻፉና የተለያዩ ሰዎች በመንፈስ ቅዱስ መሪነት የጻፉትም ቢሆን ነገር ግን በአንዱ በመንፈስ ቅዱስ መሪነት ተጽፈዋል ና እርስ በርሳቸው የሚደጋገፉ የሚወራረሱ ሀሳቦችን እንደያዙ በዚህም መረዳት እንችላለን እንግዲህ ሙሴ የእግዚአብሔርን ቃል ለመጀመሪያ ጊዜ የጻፈ ሰው ነበር ታሪክን ስናጠና እንደምንረዳው ስለዚህም ዘዳግን በመጽሐፍ ቅዱስ ውስጥ ጥንታዊ ከሚባሉት መጽሐፎች አንዱ ሆኖ እናገኘዋለን ስለዚህም ቀጥለው የመጡት ጸሐፊዎች ይህንን መጽሐፍ አንብበው በውስጡ ያለውን አስተምሮ ያውቁ ነበር ብለን ልናስብ እንችላለን በብሉ ውስጥ በቀጥታም ሆነ በተዘዋሪ መንገድ የዘዳግም መጽሐፍ በብዛት ተጠቅሶ እናገኘዋለን እንግዲህ ታዲያ በዚህ ትምህርታችን የዘዳግም መጽሐፍ ከሱ በኋላ እና በተወሱት መጽሐፎች ውስጥ እንዴት እንደተገለጸ አንዳንድ ሀሳቦችን ስንቃኝ ይህንን አስተዋጽኦ ተከትለን ይሆናል በቅድሚያ ዮስያስ እንዴት በዘመኑ ተፈጥሮ በነበረው የተሃድሶ ንቅናቂ ውስጥ ዘዳግም የተጫወተውን ሚና እንመለከታለን ከዛም በመቀጠል ደግሞ ወደ ነህሚያ እንሄድና በነህሚያ ዘመን ደግሞ በተለይም የአምልኮ መነቃቃት እንደነበር ያም እንዴት በዚህ መጽሐፍ ተነሳስቶ እንደነበር እናያለን በመቀጠል ደግሞ የምንመለከተው ኤርሚያስን ይሆናል ኤርሚያስ ስለመለወጥ ህዝቡ ከክፉ መንገዳቸው እንዲመለሱ ተለውጠው እግዚአብሔርን እንዲከተሉ ይህንን መጽሐፍ እንዴት እንደጠቀመበት እንመለከታለን ከዚያም ሚኪያስን ደግሞ እናያለን ሚኪያስን ቢሆን ስለ መታዘዝ አስፈላጊነት ለእስራኤል ህዝብ በተናገረ ጊዜ አሁንም የዘዳግ መጽሐፍን እንዴት እንደተመረኮዘ የምናይ ሲሆን በመጨረሻ ደግሞ ዳንኤል እንዴት ህዝቡን ወደ መታደስ ሊጠራ እንደቻለ በዚህ መጽሐፍ ውስጥ ባገኘው ጥበብ የምንቃኝ ይሆናል እንግዲህ አንድ በአንድ ወደ ውስጥ ገብተን እነዚህን ሀሳቦች እንመለከታለን በቅድሚያ ከዮስያስ የታድሶ ዘመን እንነሳ ታሪኩን በሁለተኛ ነገስት ላይ እናገኘዋለን በተለይ ምራፍ 22 ቁጥር 16 ላይ እንደሚል ቃል ተጽፎ እናገኛለን እግዚአብሔር እንዲህ ይላል እነሆ የይሁዳ ንጉሥ እንዳነበበው እንደ መጽሐፉ ቃል ሁሉ በዚህ ስፍራና በሚኖሩት ላይ ክፉ ነገር አመጣለሁ ብሎ እግዚአብሔር ሲናገር እንመለከታለን እንግዲህ ምንድን ነበር የሆነው ይህነስ ነገር ያነሳሳው ምንድን ነው ካለን ኢዮስያስ የምናሴ ልጅ ልጅ ነበር ምናሴ በእስራኤል ላይ ከነገሱት ነገስታት እጅግ ብዙ የአመፅ ተግባራትን የፈጸመ ሰው ነበረ ደግሞ ምናሴ ብቻ ሳይሆን የእሱም ልጅ የዮስያስ አባት ንጉስ አሞን እንደዚሁ በተመሳሳይ መልኩ የአባቱን ፈለግ ተከትሎ ሄዶ ጥፋትን ያመጣ ሰው ነበረ እነርሱ ግን የነርሱን ግን የእነርሱ ምሳሌ ላለመከተል እና እግዚአብሔርን በሙሉ ልቡ ለመፈለግ ቤተ መቅደሱንም ለማደስ እንደመረጠ የዮሳያስ ታሪክ ሲጀምር የምንመለከተ ይሆናል በምራፍ ከቁጥር ሁለት እስከ አምስት ሄደ ልናነብ እንችላለን የሚገርም ታሪክ ነው አያቱ አባቱ ከእግዚአብሔር መንገድ ርቀው ወጥተው በክፋት ውስጥ ተዘፍቀው የነበሩ ቢሆንም እሱ ግን በዛ ተመሳሳይ መንገድ ላለመሄድ ውሳኔውን ሲያደርግና ይህንንም ደግሞ እንዲያደርግ ያነሳሳው በዚህም ውሳኔ ያጸናው በቤተ መቅደሱ መታደስ እሱን ተከትሎ የተገኘው የዘዳግም መጽሐፍ እንደሆነ ያለን በህጉ መጽሐፍም ይላል በቤተ መቅደስ ውስጥ ይገኝ ነበረ ይህም ማለት ዘዳግም ነው በኢዮስያስ ምራፍ 28 ላይ ሲነበብ ይህ ቃል ሲነበብ ኢዮስያስ በሰማ ጊዜ ልብሱን ቀደደ ህዝቡ የተቀጡት የሚገባቸውን ቅጣት እንደሆነ ከግፋታቸውም የተነሳ መሆኑን ተረዳ ይላል ሚገርም ነው እንግዲህ አስቀድሞ እግዚአብሔር በዘዳግም ቀደም ብለን ባሉት የጥናት ክፍሎቻችን እንዳየ ነው በሙሴ በኩል ትንቢትን በመናገር ህዝቡን አስጠንቅቆ ነበረ ምን እንደሚገጥማቸው ከሱ ሲለዩ ምን እንደሚሆንባቸው አሳይቷቸው ነበረ ዮሳያስ እግዚአብሔርን በነብይነት ካገለገለችው ከህልዳና ጋር ሆኖ እንዴት ትልቅ መነቃቃትን ከዚያ የህጉ ንባብ በኋላ እንዳመጣ እናያለን ከዚያም እስራኤል ኃጢአትን ትቶ ወደ እግዚአብሔር እንዲመለስ መንፈሳዊ ታድሶን ለመጀመርም ሲወስን እናያለን እንግዲህ ይሄ ሁሉ ከምንድን የመጣው ካለን ከዚህ አሁን እኔና እናንተ ካጠና ነው ከኦሪት ዘዳግም መጽሐፍ ንባብ የተነሳ ንጉሱ የእግዚአብሔርን ሀሳብ እንዳስተዋለ ህዝቡም ወደ እግዚአብሔር ሀሳብ ልቡ እንዲያዘነብል እንዳደረገ እንመለከታለን በዚሁ በተመሳሳይ ደግሞ ወደ ነህሚያ መጽሐፍም ስንሄድ በዚያም ቦታ የአምልኮ መታደስ ሆኖ እንመለከታለን በነህምያ ምዕራፍ 9 ቁጥር 6 አንተ ብቻ እግዚአብሔርን ሰማዩንና የሰማያት ሰማያትን ሰራዊታቸውንም ሁሉ ምድሩንና በእርሷም ያሉትን ሁሉ ባህሮችና በእነርሱ ውስጥ ያለውን ሁሉ ፈጥረሃል ሁሉንም ያው አድርገዋል የሰማዩም ሰራዊት ለአንተ ይሰግዳሉ ተብሎ ተጽፎ እናያለን እዚህ ጋር የምናገኘው እንግዲህ ሰማይ ሰማያት የሚለውን መግለጫ ጠቃ ብለን በምንመለከትበት ጊዜ በዘዳግም ምዕራፍ 10 ቁጥር 14 ላይ ተጠቅሶም ተመሳሳዩን ሀሳብ እናገኛለን ደግሞ በሌሎች መጽሐፍ ቅዱስ በተለይም የብሉኝ መጽሐፍት ውስጥ ስድስት ጊዜ ተጠቅሶ ይገኛል በመጀመሪያ ከዛ ቀጥሎ የምናገኘው የት ነው ያለን እንደሆነ ከዘዳግም ቀጥሎ በአንደኛ ነገስ ምዕራፍ 8 ቁጥር 27 በሁለተኛ ነገስ ምዕራፍ 2 ቁጥር 6 እንደዚሁም በምዕራፍ 6 ቁጥር 18 ላይ ሰለሞን የእግዚአብሔርን የቃል ኪዳን ታማኝነት በማስታወስ በሚጸልይበት ጊዜ ይህን ሲናገር እናያለን በነህሚያ 6 ላይ ደግሞ በጣም በሚገርም ሁኔታ ካህናቱ በጸለዩ ጊዜ ይህንን ሲያነሱ እናያለን እንደዚሁም በዳዊት መዝሙር ውስጥ ደግሞ ተመሳሳዩ ሀሳብ አሁንም ተደጋግሞ ተገልጾ በእነዚህ ጥቅሶች ውስጥ እናያለን እንግዲህ ይህ አገላለጽ የእግዚአብሔርን ግርማዊነት ሀይልና ታላቅነትን የሚያሳይ ነው በአምልኮ ውስጥ እግዚአብሔር ማን እንደሆነ ማሰብ በጣም ወሳኝ ሂደት ነው ሌዋውያን የህጉን መጽሐፍ ካነበቡ በኋላ ነበረ በዘዳግ ቁጥር 18 ላይ እግዚአብሔርን ስለ ፈጣሪ ኃይሉ ስለ እስራኤል ጥበቃው በጸሎታቸው ያመለኩት እንግዲህ በግልጽ እንደምናየው በቃሉ ውስጥ የተቀመጠው የእግዚአብሔር ማንነት ነው ለሱ ራሳችንን እንድንሰጠው ዝቅ ብለን እንድናገለግለውና እንድንገዛለት አቅም የሚሰጠን ከዛ በመቀጠል ደግሞ ስንመለከት ኤርሚያስን እናገኘዋለን የኤርሚያስ መለወጥ ምንድን ነው የሚለው በኤርሚያ 29 ቁጥር 13 ላይ እናንተ ትሹኛላችሁ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ ብሎ ይናገራል እንግዲህ ኤርሚያስ የትንቢቱ መፈጸም ምን እንደነበር ሲናገር ዘዳግም 29 ን ይጠቅሳል እግዚአብሔርም በህዝቡ መካከል ይበትናቸዋል በዛ በአህዛብ መካከል ይበትና ይገርማል ዘዳግም 27 ገና የሁሉ ነገር ሳይመጣ እግዚአብሔር አስቀድሞ የሚኖሩበትን አቅጣጫ ሲያሳያቸው እናያለን ስለዚህም እግዚአብሔር ካለመታመናቸው ካለመታዘዛቸው የተነሳ በአዛ መካከል እንደሚበትናቸው ተናግሮ ነበር በዚያን ጊዜ በኃጢአታቸው ምክንያት እስራኤል የተወሰነ ክፍል በባቢሎን ምርኮ ውስጥ ነበረ በመጨረሻም በተስፋ ምቱ ምድር የሚኖራቸው ቆይታ በመታዘዛቸው ላይ የተመሰረተ መሆኑን እንዳስተዋሉ እናያለን እንግዲህ ሙሴ ያቀረብላቸው መፍትሄ አመለካከታቸውን እንዲቀይሩ ነበር ምክንያቱም ኤርሚያስም ይህንኑ ሲያጠነክር እናየዋለን እግዚአብሔርን በሙሉ ልባቸው መፈለግ ነበረባቸው የቃል ኪዳኑን በረከቶች የምንቀበለው እንደዚህ አድርገን እግዚአብሔርን በሙሉ ልባችን ስንፈልግ እንደሆነ ከዚህ ላይ እንማራለን ማለት ነው እንግዲህ ከዛው ጋር በተያያዘ ሚኪያ ነሞ አሁን እናነሳለን ሚኪያስ በምዕራፍ ስድስት ቁጥር ስምንት ላይ ሰው ሆይ መልካሙን ነግሮሃል እግዚአብሔርም ከአንተ ዘንድ የሚሸው ምንድን ነው ይልና ፍርድን ታደርግዘን ዘንድ ምረትን ተወድ ከአምላክ ጋር በትህትና ተሄድ አይደለምን ብሎ ይጠይቃል እንግዲህ ተመሳሳዩ ሀሳብ ደግሞ በዘዳግም ውስጥ ተጠቅሶ እናገኛለን በዘዳግ ምዕራፍ 10 ከቁጥር 12 እስከ 13 ይህ ሀሳብ በግልጽ ተቀምጦልናል ለወጥ ያለበትን ነገር እናያለን ነገር ግን ሀሳቡ ተወራራሽ ፍትህን አድርግ በሚለው በሚኪያስ በዘዳግ ምዕራፍ ደግሞ ትእዛዛትን ጠብቅ የሚል ሀሳብ እናገኛለን በሚኪያስ ላይ ምህረትን ውደድ የሚለው በዘዳግም ላይ ደግሞ እግዚአብሔርን መውደድና ማገልገል እንደሚያስፈልግ ይናገራል ማለት ነው እንደዚሁም ከአምላክ ጋር በትህትና ሂድ ብሎ ሚኪያስ የተናገረውን በዘዳግም ራፍ 10 ላይ ደግሞ እግዚአብሔርን መፍራትና በመንገዱ መሄድ እንደሚያስፈልግ ከተጻፈው ጋር ተጎር አይንቶ ሊቀመጥ ይችላል ማለት ነው እንግዲህ በመልእክቱ ተመሳሳይነት ላይ ልናተኩር ብንችልም ነገር ግን የተለያዩም ደግሞ ሁኔታዎች እንዳሉት ልብልንል ይገባል በሚኪያዝ ዘመን ሃይማኖተኛ ቢመስሉም ለደካማውና ለችግረኛው መልካም ስላልነበሩ በቅድሚያ ምን የሚለውን ቃል ነበር እሱ ያስቀመጠው ፍትህን ማድረግ አስፈላጊ እንደሆነ የሚያሳስበውን ቃል እንዳስቀመጠ እናያለን ባለመታዘዝ እየኖሩ ትዉት ለመምሰልና ለእግዚአብሔር ያለንን ፍቅር ለማሳየት ስጦታ መስጠት ጥቅም የለውም ነው የሚለው በትክክል ብዙ ጊዜ የግብዝነት ህይወት በዚህ ዙሪያ ያጠነጥናል ውስጣችን ሌላ ውጫችን ሌላ የሚሆንበት ሁኔታ ለእኛም አይጠቅመንም ይልቁንም ከዚህ የምንረዳው እግዚአብሔርን በቅንነት በታማኝ ልብ እንድናመልከው ነው ሌላው የምንመለከተው ዳንኤል ነው ዳንኤል ደግሞ በኤርሚያስም ዘመን ካለፈ በኋላ እንግዲህ በህጉ መጽሐፍ በተፃፈው መሰረት እግዚአብሔር በአሕዛብ መካከል እበትናቸኋለሁ ያለው ከሆነ በኋላ አስቀድሞ ጌታ ያስቀመጠው የጊዜ ቀደም ቀመር ነበርና ያ በሆነበት ጊዜ ዳንኤል እንደ ጸለ እናያለን ማቅለብሼ በአመድ ላይ ሞኜ ስጾምና እጸል እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ ይላል ታዲያ በዚህ ጸሎቱ ላይ ሙሴ ስለ ዳንኤል ስለ ሙሴ ጸሎት ሁለት ጊዜ ጠቅሶ እናገኛል በዘዳግም 91 እንደዚሁም በዳንኤል 91 እንደዚሁም በዳንኤል 913 ላይ ነው የምናገኘው በሙሴ መጽሐፍ በሙሴ ጸሎት ተጠቅሶ የነበረውን ያስታውሳል የሚገባቸው ቅጣት እንደተሰጣቸው ያንን አስታውሰው በዛ መንፈስ ይናገራል በታዲያ በቁጥር 11 ዳንኤል እስራኤላውያን ከሀገር እንዲወጡ የተደረጉት ለምን እንደሆነ እንደተረዳ እናያለን በቁጥር 13 ደግሞ የእግዚአብሔርን ፍትህና ምህረት እንዲረዳ የረዳውን ነገር እንዳገኘ እንመለከታለን እግዚአብሔር አስቀድሞ እንደተናገረው ህዝቡን በአመፃቸው ምክንያት ቀጣቸው ነገር ግን ተስፋን ሰጥቷቸው ደግሞ ነበር እግዚአብሔር በዘዳግም አራት ከቁጥር 30 እስከ 31 ላይ ለሙሴ ቃል እንደገባው ከኃጢአታቸው ወደ እርሱ ቢመለሱ ሊያድሳቸው እግዚአብሔር ቃል ገብተዋል ዛሬም እኛ ዳንኤል በእግዚአብሔር ምረት ታላቅነት ላይ እንደነበረው ተመሳሳይ መተማመን ወደ እግዚአብሔር ይዘን መቅረብ እንችላለን ዳንኤል 9 ቁጥር 18 ለዚህ ጥሩ ምሳሌያችን ነው እንግዲህ ከዚህ ላይ በግልጽ እንደምንማረው ለዳንኤል ያንን የዘዳግመን መገለጥ ማንበቡ በእጅጉ የሚሆነውን ነገር ለማስተዋል እንደረዳው እንመለከታለን ማለት ነው እንግዲህ እግዚአብሔር ኃጢአታችንን እንድንናዘዝና ልባችንን በፊቱ ዝቅ እንድናደርግ ይፈልጋል ነገር ግን ከዚህ ጋር አብረው መታመናቸውን በእርሱ ላይ ያደረጉትን የማይተው ሩሩህ አባትነቱን መተማመን አለብን ማለት ነው ስለዚህ እንግዲህ በዋናነት ከዚህ የምንረዳው ምንድን ነው እግዚአብሔር አስቀድሞ በቃሉ የተናገረው ነገር ዘመንን ተሻግሮ እንደሚሄድ በጊዜ ብዛት እንደማይደክም እንደማይደበዝዝ በተለይ ደግሞ በትንቢት እግዚአብሔር አስቀድሞ የተናገረው የሚሆንና የሚፈጸም እንደሆነ በትክክል እንድናስተውል የዛሬው ትምህርት ይጋብዘናል ማለት ነው እንግዲህ እኛም እንደ እስራኤላውያን የእግዚአብሔርን ቃል እንድንቀበል ግን ደግሞ በቸልተኝነት እንዳናስተናግደው ይልቁንም በአንተ በአምላካችን እንድንበረታ ያስፈልጋል ማለት ነው ይህንን ስናደርግ ነው የበለጠ እግዚአብሔርንም መጠማጠም በሕይወታችንም የእሱን ታላቅነት መለማመድ የምንችለው እግዚአብሔር እንድናደርግ በጸጋዊ ይርዳን ጌታ ይባርካቸው።